ሰላም እንዴት ናችሁ? እንኳን ወደ ፓሮት ቲዩብ በሰላም መጣችሁ። በዚህ ቪዲዮ ተከታታይ የሆኑ ቤዚክ ኮምፒውተር ስኪልስ የሚባሉትን አንድ ባንድ እናያለን። ከዚህ የምናያቸው ምንድነው ቤዚክ ኮምፒውተር ስኪል የሚባሉት በቀላሉ አንድ ማንኛውም ሰው ሊያውቋቸው የሚገባ ስለ ኮምፒውተር ማወቅ ያለብን ነገሮች ናቸው። የመጀመሪያው ምንድነው ፓርት ኦፍ ኮምፒውተር ስክሪን ኤንድ ኢትስ ፋንክሽን። አንድ ኮምፒውተር ስክሪን ኦፕሬቲንግ ሲስተሙ ማይክሮሶፍት ዊንዶውስ ሊሆን ይችላል ወይም ደግሞ ኡቡንቱ ወይም ሌላ ሊሆን ይችላል። ያኛው ኮምፒውተር ስክሪን ምን አይነት ፓርት አለው፣ እያንዳንዷ ፓርትስ ምን አይነት ፋንክሽን አላት የሚለው እናያለን። መጀመሪያ መግቢያው እሱ ስለሆነ ሌላው እዚያው ተያይዞ የሚመጣ ሃርድዌር ከሃርድዌር ውስጥ ኪቦርድ ኤንድ ማውዝ። ኪቦርድ ምን አይነት በተን አለው ፋንክሽኑ ራፍሊ እናያለን። ኤንድ ማውዝን ደግሞ እንዴት እንደምንጠቀም እናያለን። ሌላው ፎልደር ማኒፑሌሽን ነው። ፎልደር ማኒፑሌሽን ምንድነው? መጀመሪያ ፓርትስ ኦፍ ኮምፒውተር ካየን በኋላ ሀው ቱ ክሬት ፎልደር፣ ሀው ቱ ዲሊት ፎልደር፣ ሀው ቱ ሙቭ የሚለውን አንድ ሀው ቱ ኮፒ ፎልደር። ስለዚህ ፎልደር በቃ አንድ ማህደር ነው። ማህደር ውስጥ እንዴት ፋይል እናስቀምጣለን፣ እንዴት ኮፒ አድርገን ወደ አንዱ እንወስዳለን፣ እንዲሁም ደግሞ አንዱን ፎልደር ወደ ሌላ ሙቭ እንዴት እናደርጋለን የሚለው እናያለን። ሌላው ጂሜል ኦፕሬሽን። ጂሜል የምንለው እንደሚታወቀው የማይክሮሶፍት አንዱ አፕሊኬሽን ነው። ኢሜል መላላኪያ ነው፣ ጎግል ኢሜል ማለት ነው። ስለዚህ የኛው ኢሜል እንዴት እንልካለን፣ እንዴት እንከፍታለን? መጀመሪያ ኢሜል ለመክፈት ምን ያስፈልገናል? ከዛ በኋላ ደግሞ ኢሜል ከከፈትን በኋላ እንዴት እንጠቀማለን? ለምሳሌ ድራይቭ ላይ አስቀምጠን መላክ ሊሆን ይችላል። ለምሳሌ ከ25 ሜጋባይት በላይ ከሆነ ጂሜል ቀጥታ መላክ ስለማንችል ወደ ድራይቭ አስገብተን እንዴት እንልካለን? የመጣልን እንዴት እናያለን? እንዴት ኦፕን እናደርጋለን? እንዴት ዳውንሎድ እናደርጋለን? ለተለያዩ ባንዴ ለብዙ ሰዎች እንዴት እንልካለን? ግሩፕ ኢሜል ግሩፕ እንዴት እንፈጥራለን የሚለውን በዚህ ቱቶሪያል እናያለን። ሌላው ማይክሮሶፍት ኦፊስ አፕሊኬሽኖች አሉ። ማይክሮሶፍት ወርድ የተለያዩ ቨርዥን አለው ከ2.3 ጀምሮ ዞሮ ኒው ቨርዥኑ ፎር ኤግዛምፕል 2013 2016 2019 አለ። በአንድ ላት እናያለን። ሌላው ኤምኤስ ኤክሴል ወርድ ዶክመንት የምንጽፍበት ሲሆን ኤክሴል ደግሞ ፎርሙላዎችን ወይም ቁጥር ነክ የሆኑ ነገሮችን ካልኩሌት ለማድረግ የምንጠቀምበት ነው። በተለያዩ በጣም ብዙ ፎርሙላዎች አሉ፣ ግን በአብዛኛው የምንጠቀማቸውን በጣም አስፈላጊ ለህይወታችን አስፈላጊ የሚሆኑትን እለት ከእለት የምንጠቀምባቸውን በዚህ ኤምኤስ ኤክሴል ላይ እናያለን። ሌላው ፓወርፖይንት ፎር ፕሬዘንቴሽን ፕሬዘንት ለማድረግ ለምሳሌ ቴሲስ ሊሆን ይችላል ፕሮጀክት ወይም ለሆነ አካል ፕሬዘንት ለማድረግ ስንፈልግ አጫጭር የሆኑ መጀመሪያ ኤምኤስ ወርድ ላይ የምንጽፈውን ዶክመንት ባጭሩ አውጥተን እንዴት ፕሬዘንት እናደርጋለን፣ እንዴት ላይአውት እንመርጣለን፣ እንዴት ዲዛይን እንሰራለን፣ እንዴት ትራንዛክሽን እንሰራለን፣ አኒሜሽንስ ለመስራት ምን ያስፈልገናል የሚለው እናያለን። ከዚያ ኤምኤስ ፐብሊሸር ነው። እንደ ከስሙ እንደሚያስረዳው ፐብሊሸር የምንለው ፐብሊሽ ለማድረግ እነዚህ ብሮሸሮችን ሊሆን ይችላል ቢዝነስ ካርዶችን እንዴት ፐብሊሽ ለማድረግ የምንሰራበት አፕሊኬሽን ነው። ስለዚህ ፎር ኤግዛምፕል በተለይ ለህትመት ቤት ላይ ለምንሰራ የሚያገለግለን ነው። ይህንንም አንድ ባንድ የምናየው ይሆናል። ሌላው ፕሮግራሚንግ ላንጉጅ ከፍ ስንል እነዚህን ካየን በኋላ ፕሮግራሚንግ ላንጉጅ የሚባሉ አሉ። ማለት አንድን ፕሮግራም ይሄኛው እኒ ሁሉ የሚሰሩበት ብዙ አፕሊኬሽኖች የሚሰሩበት ፕሮግራሚንግ ላንጉጅ አለ። ሲ ፕላስ ፕላስ፣ ጃቫ፣ አንድሮይድ። ለምሳሌ አንድሮይድ አፕሊኬሽን ስልካችን ላይ ጭነን የምንሰራውን ያንዳንዷን መጀመሪያ እነዚህን ቤዚክ ኮንሰፕቶችን ካየን በኋላ አንድሮይድ አፕሊኬሽንም ሰርተን የራሳችን አፕሊኬሽን መጠቀም እንችላለን ማለት ነው። ስለዚህ በጣም ተከታታይ የሆኑ ብዙ ቪዲዮዎች ነው የምንሰራ። ለመጀመሪያ ግን ዛሬ የምናየው ምንድነው ፓርትስ ኦፍ ኮምፒውተር ስክሪን ኤንድ ኢትስ ፋንክሽን የሚለው እያንዳንዱ ፋንክሽን እናያለን ማለት ነው። ስለዚህ ወደ መጀመሪያው ቱቶሪያል እንሂድ። እሺ መጀመሪያ ሃርድዌር ኤንድ ሶፍትዌር ተብሎ ይከፈላል። ሃርድዌር የምንላቸው በአይን የሚታዩት ለኮምፒውተራችን የሚያገለግሉ ለምሳሌ ማውዝ፣ ኪቦርድ እንዲሁም ይሄ ሞኒተር፣ ሲስተም ዩኒት፣ እነዚህ ብዙ ሃርድዌሮች አሉ። እያንዳንዱ ኮምፖነንቶች በአይን የሚታዩ የሚዳሰሱ ሃርድዌር እንላቸዋለን። ሶፍትዌር ደግሞ እዚህ ውስጥ ይህንን ፋንክሽናል እነዚህ ተገጣጥሞ ሃርድዌር ተገጣጥሞ ፋንክሽናል እንዲሆኑ አንድን ኮምፒውተር የሚያሰኘው ሁለቱን ሲይዝ ስለሆነ ሶፍትዌር እና ሃርድዌር አለ። ስለዚህ ሶፍትዌር አፕሊኬሽን ላይ ደግሞ ፕሮግራሚንግ ላንጉጅ፣ ፕሮግራሚንግ ሶፍትዌር ኤንድ ሲስተም ሶፍትዌር የሚባል አለ። ስለዚህ ከሲስተም ሶፍትዌር ደግሞ ምንድነው ኦፕሬቲንግ ሲስተም በቃ ኮሩ ወይም ብሬኑ የምንለው ነው። ስለዚህ አንድ ኮምፒውተር ኦፕሬቲንግ ሲስተም ሊኖረው ይገባል። ለምሳሌ ለአንድሮይድ ለሞባይላችን ለአንድሮይድ ሞባይል
አንድሮይድ ኦፕሬቲንግ ሲስተም አለ። ለአፕሎች ደግሞ ኢንተርኔት ኦፕሬቲንግ ሲስተም አለ። ለዚህ ደግሞ ለኮምፒውተራችን ደግሞ ዊንዶውስ ኦፕሬቲንግ ሲስተም ወይም ደግሞ ኡቡንቱ የሚባልም ሌላ ኦፕን ሶርስ የሆነ ኦፕሬቲንግ ሲስተም አለ። ስለዚህ አሁን ይሄ ኮምፒውተር ላይ ዲስፕላይ ሆኖ የምታዩት ዊንዶ ኦፕሬቲንግ ሲስተም ነው። የዊንዶ ኦፕሬቲንግ ሲስተም ደግሞ የተለያየ ቨርዥን አለው። ዊንዶ 7፣ ዊንዶ 10፣ ዊንዶ 8.1 8.2 የሚባል ማለት ነው። ስለዚህ እዚህ ላይ ኮምፒውተር እንደምታዩት ባይ ዲፎልት ይታወቃል ዊንዶ 10 እንደሆነ። ስለዚህ እዚህ ላይ ዊንዶውን አንዴ ከተጫነ በኋላ ዊንዶው እንዴት ይጫናል የሚለው ምናልባት የምትፈልጉ ካላችሁ በኮሜንት ታሳውቁኝና ዊንዶው እንዴት ይጫናል የሚለው ልናይ እንችላለን። ይሄ ግን የተጫነ ዊንዶ ነው። ስለዚህ በተጫነ ዊንዶ ላይ የተለያዩ አፕሊኬሽኖችን ልንጭን እንችላለን። ስለዚህ ፓርትስ ኦፍ ኮምፒውተር ስክሪን ነው መጀመሪያ የጀመርነው። ስለዚህ አንድ ኮምፒውተር ስክሪን ወይም ዊንዶውስ ኮምፒውተር ስክሪን 4 ፓርት አለው። 4 ታይፕ ማለት ነው። ጀነራላይዝድ ሆኖ ማለት ነው። የመጀመሪያው ምንድነው? ስታርት በተን የምንለው ነው። ስታርት በተን የምንለው የትኛዋ ናት? እዚህ ላይ ስታርት በተን አለች። ያንዳንዱን ፋንክሽን ቆይተና ያለን ስታርት በተን። ሌላው ታስክ ባር እስከዚህ ድረስ ያለው ማለት ነው። የዚህም የራሱ የሆነ አገልግሎት አለው። ሌላው ኖቲፊኬሽን ትሬ ይባላል። ኖቲፊኬሽን ትሬ ሶስተኛ። በአጠቃላይ ደግሞ አራተኛው ደግሞ እዚህ ላይ ኮምፒውተር ስክሪን ወይ ዊንዶውስ ስክሪን የሚባለው አለ። ስለዚህ አራቱም የተለያየ አፕሊኬሽን አላቸው። እያንዳንዳቸውን እናያለን ማለት ነው። ስታርት በተን የምንለው ምንድነው? ከስሙ እንደሚያስረዳው ኢት ዩዝድ ፎር ስታርት ፕሮግራሞችን ለመጀመር የሚያገለግለን እንዲሁም ቱ ዲስፕላይ ፓወር ኦፕሽንስ። ፓወር ኦፕሽን የምንለው ፓወር እዚህ ጋር ፓወር ይላል። ፓወር ኦፕሽኖች ብዙ ናቸው። ለምሳሌ ሃይበርኔት ሊሆን ይችላል፣ ሸት ዳውን ወይም ሎግ ኦፍ ሊሆን ይችላል። አሁን እኔ ላይ ለምሳሌ ምን አለ? ሪስታርት ኤንድ ሸት ዳውን። ሌሎችም አሉ ሃይበርኔት ኤንድ ሎክ ማለት ነው። ሎክ ለማድረግ የምናስቀምጠው ለምሳሌ ፓስወርድ ስለሚኖረን ሎክ ለማድረግ ኮንትሮል ኤል መጫን እንችላለን። ይቅርታ ስታርት ኤል ማለት ነው። ስለዚህ ፓወር ኦፕሽኖችን ለማውጣት ፕሮግራሞችን ለመጀመር እንዲሁም ቱ ሰርች ፕሮግራምስ ሰርች ለማድረግ ኢቭን እዚህ ላይ ክሊክ ካደረግን በኋላ የምንፈልገውን ፕሮግራም መጻፍ እንችላለን። ፎር ኤግዛምፕል ወርድ ከፈለኩ ወርድ ብዬ ስጽፍ ወርድ ብዬ ጻፍ ቀጥታ እሱን ስታርት ካልኩ በኋላ ወርድ 16 የሚለው አፕሊኬሽን መጣልኝ ማለት ነው። ስለዚህ የምንፈልገውን አፕሊኬሽን ሰርች ለማድረግ እንዲሁም ፕሮግራሞችን ስታርት ለማድረግ ፓወር ኦፕሽኖችን ለማውጣት ምን ያገለግለናል? ስታርት በተን የምንለው የኮምፒውተር ስክሪን ፓርት ማለት ነው። ሁለተኛው ፓርት ደግሞ ቀደም እንዳየነው ታስክ ባር የምንለው ነው። ታስክ ባር ምን ማለት ነው? የተለያዩ አፕሊኬሽኖችን ፒን አድርገን ለማስቀመጥ። ፒን ማለት በቃ እዚህ ላይ አፕሊኬሽኖች ይጫናሉ። ሾርት ከት ዲስክቶፕ ላይ ሾርት ከት ሊቀመጥላቸው ይችላል። በተጨማሪም ግን በቶሎ ለምንፈልጋቸው አፕሊኬሽኖች ብዙ ጊዜ ለምንጠቀምባቸው አፕሊኬሽኖች ምን ማድረግ እንችላለን? እዚህ ላይ ፒን አድርገን ማስቀመጥ እንችላለን ማለት ነው። ስለዚህ ፒን ደግሞ እንዴት እናደርጋለን ለሚለው ካስፈለገ ለምሳሌ እዚህ ላይ አሁን ወርድ የሚል የለም፣ ወርድ የሚል በተን የለም። ስለዚህ ወርድ የሚለውን ብዙ ጊዜ የምጠቀመው ከሆነ ወርድን ከከፈትኩ በኋላ ፒን አድርጌ ሁልጊዜ ከዚህ ከታስክ ባሩ ላይ ማስነሳት እችላለሁ ማለት ነው። ስለዚህ መጀመሪያ ወርድ ብዬ ሰርች ላድርግ ወርድ ማይክሮሶፍት ወርድ 16 ስለጫን 2016 ስለጫን ይሄ መጣልኝ። ኦፕን አደረኩት። አሁን ከከፈተ በኋላ እዚህ ላይ የምንጽፈው ልንጽፍ እንችላለን። ግን አሁን አላማችን ፒን ማድረግ ስለሆነ ሁልጊዜ እንዲገኝልን ታስክ ባሩ ላይ እንዲቀመጥ ማድረግ ስለሆነ ከታች አይከኗ ላይ በመምጣት ምን እናደርጋለን? ራይት ክሊክ እናደርጋለን። ራይት ክሊክ ማውዛችን ላይ ራይት ክሊክ ወይም ላፕቶፕ ላይ ከሆነም ራይት ክሊክ አድርገን ዜን ፒን ቱ ታስክ ባር የምትላለች። ፒን ቱ ታስክ ባር ፒን የሆነውን ደግሞ አንፒን ለማድረግ ከፈለግ እናየዋለን። ግን ፒን ቱ ታስክ ባር። ስለዚህ ይሄን ክሎዝ ባደረገውም ይችኛው የወርድ አፕሊኬሽን ከዚህኛው ከታስክ ባሩ አትለይልንም ከእንግዲህ ማለት ነው። ስለዚህ ይሄን ክሎዝ አደረኩት። ያው ወርድ የምትለው ምን አለች?
እዚህ ጋር አለች ማለት ነው። ስለዚህ መልሰን መክላት ተፈለግ ካልፈለግ ነው ግን ለምሳሌ እዚህ ላይ ፕላጃሪዝም ቼከር የምትል አፕሊኬሽን አለች። ላውንች ፕላጃሪዝም ቼከር የሚል አለ። ይሄንን ለማስወገድ ከፈለግ አሁንም እዚህ ላይ ራይት ክሊክ እናደርግና አንፒን ቅድም ፒን ነበር ያለን አሁን ደግሞ አንፒን ማለት ነው። አንፒን ስናደርገው ይሄ ይጠፋልናል ማለት ነው። ስለዚህ ብዙ ጊዜ ፍሪኩዌንትሊ የምንጠቀማቸውን አፕሊኬሽኖች ፒን አድርገን ለመያዝ ያገለግለናል። በሁለተኛ ደግሞ ከረንትሊ ራኒንግ አፕሊኬሽኖችን አሁን ራን እየሆኑ ያሉ አፕሊኬሽኖችን ያስቀምጥልናል ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር ፓወርፖይንት አለ። ይሄ ፓወርፖይንት እንደምታሳዩት የሆነ ምልክት አለው ሰማያዊ ምልክት። ይሄ ማለት እየተከፈተ ነው ማለት ነው። የተከፈተውን እዚህ ላይ እንደተከፈተ የሚያሳየን ነው ማለት ነው። ይሄን ክሎዝ ካደረግኩት ግን ክሎዝ አደረግኩት። ስለዚህ ይሄ ፒን ያልሆነ ከሆነ ይጠፋል ማለት ነው። ስለዚህ ፍሪኩዌንትሊ የምንጠቀማቸውን ፒን አድርገን ለመያዝ እንዲሁም ደግሞ ከረንትሊ የተከፈቱ አፕሊኬሽኖችን ለማሳየት የሚጠቅመን ምን አለ ታስክ ባር። ስለዚህ መጀመሪያ ስታርት በተን ወይም ስታርት ሜኑ አለ። ስታርት ሜኑ የራሱ ጥቅም አለው። የመጀመሪያው ኮምፒውተር ስክሪን ፓርት አለ። የሁለተኛው ደግሞ ታስክ ባር አሁን ያየ ነው ማለት ነው። ሌላው በሶስተኛ ደረጃ ያየ ነው ኖቲፊኬሽን ትሬ የምንለው ነው። ኖቲፊኬሽን ትሬ ማለት የተለያዩ ኖቲፊኬሽኖችን የምናይበት ፓርት ማለት ነው። ስለዚህ እንዲሁም ደግሞ ዴት፣ ላንጉጅ፣ ስፒከር የመሳሰሉትን ለማሳወቅ ለምሳሌ የስፒከር ሌቭል አሁን እዚህ ላይ የስፒከር ምልክት አለች። የስፒከር ሌቭሉ ምን ያህል ነው? አሁን 100% ይላል። ስለዚህ ሌቭሉን ለመገመት ምን ያህል ነው? ለምሳሌ አልሰማን ብሎ እዚህ 0 ሆኖ 2 ወይም ትንሽ ፐርሰንት ሆኖ ከሆነ አልሰማን ካለ እዚህ ላይ ገብተን ምን ማለት እንችላለን? መጨመር መቀነስ እንችላለን ማለት ነው። ስለዚህ የስፒከሩን ሌቭል ለማሳየት እንዲሁም ደግሞ የኔትወርክ ኮኔክሽኑን አሁን ይሄ የኔትወርክ ኮኔክሽን ነው ኖት ኮኔክትድ ይላል። በት ኮኔክት ሲሆን ደግሞ አራት ማዕዘን ሆኖ ኮኔክትድ የሚል ምልክት ያሳያል ማለት ነው። ስለዚህ ዌዘር ዊ አር አወር ኮምፒውተር ኢዝ ኮኔክትድ ኦር ኖት አወር ማይክሮፎን ሌቭል ማይክሮፎኑ ምን አይነት ሌቭል ነው? ለምሳሌ ካረንትሊ ዩዝድ እየተጠቀምንበት ነው ወይስ እየተጠቀምንበት አይደለም? ምን አይነት አፕሊኬሽኖች የሚለውን ኖቲፋይ ለማድረግ ስሙ እንደሚያመለክተው ኖቲፊኬሽን ትሬ ስለሆነ ስለዚህ ኖቲፋይ ለማድረግ የሚያገለግለን ነው ማለት ነው። እንዲሁም ደግሞ እዚህ ላይ መደበቅ እንችላለን የተለያዩ እንትኖችን ለምሳሌ እዚህ ላይ አይዲኤም አለ። እዚህ ላይ ደግሞ ማልዌር አንቲቫይረስ አለ። ሌሎችንም እዚህ ውስጥ የምንፈልጋቸው ከረንትሊ ራን የሚሆኑ አፕሊኬሽኖች ባክግራውንድ ማለት ነው ዊዝ ባክግራውንድ ከስር ሆነው ራን የሚሆኑትንም እዚህ እናገኛቸዋለን ማለት ነው። ስለዚህ ሶስቱን ፓርትስ ኦፍ ኮምፒውተር ስክሪን አየን። ሌላው ደግሞ ይሄ ዴስክቶፕ የምንለው ወይም ደግሞ ኮምፒውተር ዴስክቶፕ ስክሪን የምንለው ነው። ስለዚህ ይሄኛው ደግሞ ምንድነው የተለያዩ ፋይሎችን ማስቀመጥ እንችላለን፣ ግን ባይመከርም ምክንያቱም እዚህ ይሄ ኮምፒውተር ልክስ ኦፕሬቲንግ ሲስተም ኦኤስ ስንጭን ወይም ዊንዶውስ ስንጭን ዴስክቶፕ ማለት ዲስክና ሎካል ዲስክ ሲ እና ሎካል ዲስክ የሆነ ኢ ወይም ዲ ወይም የፈለጋችሁትን ልትሉት ትችላላችሁ። ስለምንጭን ሃርድ ዲስኩ ማለት ይሄኛው ኦኤስን የሚይዝልን ወይም ኦፕሬቲንግ ሲስተሙን የሚይዝልን ፓርት ዊንዶውን በቀየርን ሰዓት አብሮ ይጠፋል። ማለት ዴስክቶፕ ላይ ያስቀመጥናቸው ነገሮች አብረው ስለሚጠፉብን ሌላ ለምሳሌ እዚህ ላይ ላሳያችሁ። አሁን ወደ ፋይል ኤክስፕሎረር ከሄድኩ በኋላ ዊንዶውስ ፕላስ ኢ መጫን ትችላላችሁ ፋይል ኤክስፕሎረር ለማግኘት። ዜን ይሄንን ከተጫናችሁ በኋላ እዚህ ላይ አሁን ሎካል ዲስክ ሲ ይላል። ይሄ ሎካል ዲስክ ሲ እዚህ ላይ ምልክትም እንደሚያሳየው ምንድነው ዊንዶውን የያዘልን ነው። ስለዚህ ሎካል ዲስክ ሲ ያሉ ፋይሎች ሁሉ ዊንዶውን በቀየርን ሰዓት ይጠፋሉ። ወደ የት ካልሰደርናቸው ወደ ዲስኩ ወደ ሌላኛው ፓርቲሽን ካልሰደርናቸው ማለት ነው። ሌላኛው ፓርቲሽን ግን ይሄ ለምሳሌ ያለ መላክ የሚል አለ። ይሄኛው ምንም ቢሆን አይጠፋም ማለት ነው። ራሳችን ፎርማት ካላደረግነው በቀር ዊንዶውስ ስንቀይር አይጠፋም። ሎካል ዲስክ ሲ ላይ ግን ያሉ ነገሮች ይጠፋሉ። ሎካል ዲስክ ሲ ደግሞ የሚይዛቸው ምንድነው ዴስክቶፕ ይይዛል። ዴስክቶፕ ቅድም ያየ ነው ማለት ነው። ዳውንሎድስ የምናስቀምጠው አለ፣ ዶክመንት አለ፣ ፒክቸርስ እነዚህ ሁሉ ይጠፋሉ ወደዚያ የማናስተላልፈው ተሆነ ማለት ነው። ስለዚህ ዴስክቶፑ ይሄ ዴስክቶፕ ስክሪን የምንለው ይሄ ነው። የሚጠቅመው ምንድነው? አንደኛ ሾርት ከት የሆኑ አፕሊኬሽኖችን ለመያዝ ለምሳሌ እዚህ ላይ ክሮም አለ። ክሮም ቀጥታ ከዚህ ማስነሳት ይችላሉ ማለት ነው። ሰርች ላይ ሳልሄድ ማለት ነው። ወንደር ሸር ዲሞ ክሬተር የሚላል ይሄንን ማስነሳት ይችላሉ ማለት ነው። ስለዚህ ሾርት ከቶችን ይይዛል። እንዲሁም ፋይሎችን ማስቀመጥ እንችላለን። ግን
እዚህ ላይ ባናስቀምጠው ጥሩ ነው። ለምን ሃርድ ዲስኩ ፓርቲሽን ላይ ማስቀመጡ እንዳይጠፋብን ይሆናል ማለት ነው። እንዲሁም ደግሞ ኮምፒውተሩን ቢዚ እንዳይሆን ያገለግላል። ስለዚህ ይሄ ፓርትስ ኦፍ ኮምፒውተር ስክሪን ማለት ይሄኛው ነው ማለት ነው። ስለዚህ አንድ ኮምፒውተር መጀመሪያ ልናውቀው የሚገባ ስታርት በተኑ፣ ታስክባሩ፣ ኖቲፊኬሽን ትሬው ምንድነው፣ እንዴት አገልግሎት እንደሚሰጥ ካወቅን በኋላ ሌላው ሀው ቱ ኢንተግሬት ማውዝ ኤንድ ኪቦርድ ቱ ማኒፑሌት አውር ኮምፒውተር ስኪልስ። ስለዚህ ኮምፒውተር ስኪላችን ስንጠቀም ኢንተግሬሽን አለው። ኮምፒውተር የማውዝ አጠቃቀም የኪቦርድ አጠቃቀም ልናውቅ ይገባል። ስለዚህ በሁለተኛ ደረጃ የምናየው ይሄ ነው። ስለዚህ ለዛሬ ይበቃናል። በሚቀጥለው ፎልደር ማኒፑሌሽን ፓርት 2 ላይ ማለት ነው። ስለዚህ ፎልደር እንዴት ክሬት እናደርጋለን፣ እንዴት ማኒፑሌት እናደርጋለን፣ ዲሌት፣ ሪሙቭ፣ ኮፒ የሚለው እናያለን ማለት ነው። ለዛሬ አመሰግናለሁ። አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ቪዲዮ ለሌሎች እንዲደርስ ሼር እና ላይክ አድርጉ። አመሰግናለሁ።